ሰላም ጤና ይስጥልኝ ክብራን ኢትዮጵያ ሌትስ ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ሆናችሁ Subscribe ይሁኑ የተለያዩ መረጃዎች ይደርሷችኋል አሁን ወደ ሰዓቱ መረጃ ሄዳለሁ እስከ ፍጻሜው አብረን ቆይ ጃዋር መሐመድ ጠባቂዎቼ ከኔ ጋር ይቆያሉ ሲሉ ተናገሩ በመንግስት ተመድበው ለረጅም ጊዜ ለጃዋር መሐመድ ጥበቃ ሲያደርጉ የነበሩት የፌደራል ፖሊስ አባላት በራሳቸው ፈቃድ ከርሱ ጋር ለመቆየት መወሰናቸው ተነገረ በቅርቡ የኦሮሞ ፌደራሊስት ኮንግረስን በመቀላቀል ከመብት ተሟጋችነት ወደ ቀጥተኛ የፖለቲካ እንቅስቃሴ የገባው ጃዋር መሐመድ ለቢቢሲ እንደተናገረው መንግስት የመደባቸውን ጠባቂዎችን እንደሚያነሳ እንዳሳወቀውና ይህንን ተከትሎ ጠባቂዎቹ ከመደበኛ ስራቸው ይልቅ እኔ ጋር መቅረትን መርጧል ብሏል የኦሮሚያ ክልል የቴሌቪዥን ጣቢያ የፌደራል ፖሊስን ጠቅሶ ለጃዋር መሐመድ ተመድበው የነበሩት ጠባቂዎች እንዲነሱ መደረጉን መዘገቡን ተከትሎ ጃዋር በፌስቡክ ገጹ ላይ ሰላም ነው ከፌደራል ፖሊስ ጋር ተወያይተናል ከስምምነት ላይ ደርሰናል አታስቡ ሲል ለደጋፊዎቹ መልእክት አስተላልፎ ነበር ጃዋር ለቢቢሲ እንደተናገረው የጠባቂዎችን መነሳት በተመለከተ ከፌደራል ፖሊስ ኮማንደር ጋር መነጋገሩና አባላቱ ለስልጣና እንደሚፈልጉና ወደ ተቋማቸው እንዲመለሱ መጠየቁን አመልክቷል ይህንንም ተከትሎ ከፌደራል ፖሊስ ኮሚሽነር እንዳሻው ጣሰው ጋር በተነጋገሩበት ጊዜ የሱ ብቻ ሳይሆን በመንግስት ጠበቃ የተመደበላቸው ሰዎች ጠባቂዎች ማንሳት እንደጀመሩና የሱንም ጠባቂዎች እንደሚያነሱ እንደነገሩት ገልጿል ይከመሆኑም ቀደም ብሎ ለረጅም ጊዜ አብረውት ከቆዩት ጠባቂዎቹ ጋር ስለዚህ ጉዳይ ተነጋግሮ እንደነበር የሚናገረው ጃዋር እነሱም ወደ ፌደራል ፖሊስ መመለስ እንደማይፈልጉና ከኔ ጋር መቆየት እንደሚፈልጉ ነግረውኛል ምክንያታቸውንም ስምና ፎቶአቸው በስፋት ሲሰራጭ ስለነበር ስለደህነታቸው በመስጋት እንደሆነ ነግረውኛል በማለት ለቢቢሲ ተናግሯል በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደም ፌደራል ፖሊስ ይህንንም የጠባቂዎችን ውሳኔ ለፌደራል ፖሊስ ኮሚሽነር እንደተናገረና ኮሚሽነሩም የጠባቂዎቹ ፍላጎት ይኮነ የፖሊስ አባልነታቸውን በመተው ሊሆን እንደሚገባ ተነግሯል በእጃቸው ላይ የነበረውን የጦር መሳሪያና የመንግስት ንብረት መልሰው ከኔ ጋር ቀርቷል ሲል ጃዋር ተናግሯል ለጃዋር ከፌደራል ፖሊስ ተመድበውለት ጥበቃ ሲያደርጉ የነበሩት የሰራዊቱ አባላት አራት ሲሆኑ አራቱም የፖሊስ አባልነታቸውን ትተው ከሱ ጋር ለመሆን መወሰናቸውን ተናግሯል የፌደራል ፖሊስ ቀደም ሲል ለተለያዩ ታዋቂ ፖለቲከኞች መድቧቸው የነበሩትን ጥበቃዎች የማንሳት እርምጃ እየወሰደ መሆኑ እንደተገለጸለት የሚናገረው ጃዋር የኔን ያንሱ ችግር የለብኝም ብዙ ህዝብ ነው ያለኝ እርምጃው ግን ትክክል አይመስለኝም ይላል በሌሎች ሀገሮች አሰራር መሰረት አከራካሪና ተጽዕኖ ፈጣሪ ሆነው የደህንነት ስጋት ያለባቸው ሰዎች ጥበቃ ይደረግላቸዋል በማለት ለጃዋር ብለው ሌሎችን አደጋ ላይ መጣል የለባቸውም በማለት በግሉ ጠባቂዎች መጠበቅ እንደሚችል ገልጿል ባለፈው ጥቅምት ወር አጋማሽ ላይ በድንገት እኩለ ሌሊት ላይ ጠባቂዎቹን ለማንሳት ሙከራ እንደተደረገና ይህንንም ጃዋር በማህበራዊ መድረኮች ላይ ይፋ ማድረጉን ተከትሎ በተከሰተ ውዝግብና ግጭት ከ80 በላይ ሰዎች ህይወት መጥፋቱ ይታወሳል ምንጭ ቢቢሲ ሰላም ጤና ይስጥ ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል በምዕራብ ኦሮሚያ ህግና ስርዓትን ያልተከተለ የጅምላ እስር እየተፈጸመ ነው ሲል መንግስት ወቀሰ። የኦሮሚያ ክልል በበኩሉ የሰዎችን ሰብአዊ ክብር በሚያዋርድ ሁኔታ የሰብአዊ መብትን የሚጥሱ ሰዎች ለህግ እንዲቀርቡ በመገፋፋት ፋንታ መንግስት ለምን እርምጃ ወሰደ ተወሰደ እርምጃስ በሚል ተቃውሞ ማሰማት እጅግ አሳዛኝ ነው ሲል አማራዋል። ጽዮን ግርማ ዝርዝሩን ይዛለች። አምነስቲ ኢንተርናሽናል የኢትዮጵያ መንግስትን ወቅሶ ባወጣው ሪፖርት ከኦሮሚያ ክልል ከምስራቅ ጉጂ ዞን 75 ሰዎች ከሆሮ ጉድሩ ወለጋ ደግሞ ቢያንስ 30 በአጠቃላይ 105 የመንግስቱ ተቃዋሚ የሆኑ የፖለቲካ ፓርቲን የሚደግፉ ሰዎችን በጅምላ አስሯል ሲል ከሶታል። የሪፖርቱን ይዘት ለአሜሪካ ድምጽ ያብራሩት የአምነስቲ ኢንተርናሽናል የአፍሪካ ቀንድ ተመራማሪ አቶ ፍሳሐ ተክሌ ቦታው ለረጅም ጊዜ በኮማንድ ፖስት ስር እንደነበር አስታውሰው መስከረምና ጥቅምት ላይ ረገብ ብሎ የነበረው ስር አሁን በድጋሚ
መጀመሩን ተናግረዋል። ጥሩ እንደከተለ ነው። ይሄ ደግሞ ፍርድ ቤት አይቀርቡም ሰዎቹ ምንም የፈርግ ካላላ ያገኙም ማለት ነው። የታሰሩበት ምክንያት የማይነገራቸው ብዙ ጊዜ እነዚህ የሚፈጸሙት ሰቶች ከህግ ውጪ ናቸው። ዓለም አቀፍ ሰብአዊ መብት ህግንም የኢትዮጵያን ህግንም የሚጥሱ ናቸው። አንድ ሰው ከታሰረ ጊዜ ጀምሮ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት። የታሰረበት ምክንያት ሊነገር ይገባል። የሚያዝበት ሁኔታም የሰብአዊ ክብሩን የማይነካ ሰብአዊነትን ያሟላ መሆን አለበት እና ብዙዎቹ በአንድ በኩል ዛታ ላይ ታጉረው ነው ያሉት። ድሬት አይቀረቡም። ተከሰሱበት ምክንያት አይነገራቸውም። የሚነገራቸው ነገር ያው ሸኔ ሸኔ የተባለ ነው እንጂ እንደዚህ አርገሃል ወይ ቃል እንትን አርገሃል በሰፋሃል መረጃ ቀብላል የሚባል ነገር የለም። ብዙዎቹ ሰዎች ባለፉት በዚህ ሰንቀሌና ቶላይ ላይ በነበሩት ስሮች ውስጥ ታርጌት ተደርገው ወይም ደግሞ በዛ ውስጥም ታስረው የነበሩ ሁለት ወር ሶስት ወር ቆይተው የነበሩ ሰዎች ናቸው። ያንም ቢሆን ክስ የመሰረትባቸው ለሁለት ወር ለሶስት ወር የቆዩ ሰዎች ናቸው እና የታወቁ ሰዎችን ታርጌት ያደረገ ወይም እነሱ ላይ ያተኮረ እስር ነው። የኦሮሚያ ክልል የብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ይህንን የአምነስቲን ክስ አልተቀበሉትም። መንግስት ዜጎችን ካስከፊ ሰቆቃ ለመታደግና ህግ ለማስከበር ተንቀሳቀሰ እንጂ የፈጸመው የመብት ጥሰት የለም ይላሉ። አጠቃላይ በዛ አካባቢ ለውጡ ከመጣ ወዲህ በጣም አስከፊ ችግሮች የነበሩ እነዚያን ችግሮች ለመፍታት መንግስት እጅግ በጣም ብዙ ስራዎችን ሰርቷል። በሰላማዊ መንገድ ችግሩ እንዲፈታ ጥረት አድርጓል። ለረጅም ጊዜም ብዙ ችግር እየተፈጠረ አመራር ተገደለ፣ ዜጎች የዕለት ተዕለት ስራቸውን እንዳይሰሩ፣ ታመመ እንዳይታከም፣ እንዳይማሩ ተማሪዎች ያ ብቻ ሳይሆን ከአጎራባች ክልል ቤኒሻንጉል ወደዛ አካባቢ ወደ ለሽምግልና የመጡ የነበሩትን መንገድ ላይ ተገለው ችግር ተነስተው ህዝብ ተፈናቅሎ በጣም በርካታ ችግሮች ነበሩ። ያንን የጀመርነው መንገድ ወደኋላ እንዳይመለስ በርካታ ጥረት አድርጓል። ይህን የውጭ ዜጎች ሳይቀሩ ተገለው የተቃጠሉ አሉ። ያ በጣም ችግር ነበረ እና ከጦርነት ይልቅ በሰላም ነገሮችን መፍታት ያስፈልጋል ብሎ አምኖ ሰራ የነበረው ግን ያ አልተቻለም። እየሆነ ያለው ህዝቡ በጣም አስከፊ ሁኔታ ውስጥ ስለሆነ መንግስትም እርምጃ ወስዶ የህግ በላይነትን ማረጋገጥ አለበት የሚል ከህዝቡ ጥያቄ ነበረ። ህዝቡን ያሳተፈ ስራ ነው የተሰራው እና በጅምላ የተወሰደ ነገር የለም። ችግር ፈጣሪዎች ሽፍቶች በሰላማዊ መንገድ እምቢ ያሉ በድርድርም ድርጅታቸው ጭምር እነዚህ ሽፍቶች ናቸው፣ እኛን የሚወክሉ አይደሉም፣ ስለዚህ የህግ በላይነት መከበር አለብን፣ በዛ ላይ እኛም እንከባበራለን ብለው የወሰኑት ጉዳይ ነው እና እዛ አካባቢ ሰዎች እንደሚታፈኑ ብዙ ነገሮች እንደሚሰሩ ሁሉ ይታወቃል እና እየተወሰደ ያለው ያ መንግስት ህግንና ህግን ተከትሎ ያደረገው እንጂ ከህግ ያፈነገጠ ከጉዳዩ ጋር ተያያዥነት የሌላቸውን ሰው ምናልባት ያው በእንቅስቃሴ በስራ ውስጥ በስህተት የሚያዝ ሰው አይኖርም አይባልም፣ ሊኖር ይችላል፣ ግን እሱ ተጣርቶ ይለቀቃል። ከዛ ባሻገር ግን በአካባቢ ያለውን የስርዓት አልበኝነት ህብረተሰቡን ያስቸገረ ያሰቃየ ሁኔታ ለማስተካከል የተደረገ ነው እንጂ ከዛ ውጪ ፍላጎትም የለም የተሰራ ነገርም የለም ማለት ነው። በአካባቢው ላይ የታጠቀ ኃይል በሰላማዊ ዜጎች ላይ ያደረሰውን ጥቃት ለመከላከል የተወሰደ እርምጃ ነው የሚለውን የመንግስት ምላሽ ይዘን የአምነስቲውን የአፍሪካ ቀንድ ተመራማሪ አቶ ፍስሐ ተክሌን አስተያየታቸውን ጠየቅናቸው። የታጠቁ ኃይሎች እንዳንዱ እናቃለን። በአካባቢው ላይ ጸጥታ ችግር አለ፣ ግን እነዚህ ሰዎች እና የታጠቁ ኃይሎች ላይ የሚወሰዱ እርምጃዎች በሰላማዊ መንገድ ሀሳባቸውን ኃይል በራቀ መልኩ የሚገልጹ እና የሚዝንጀሩ ሰዎች እነሱ ላይ ታርጌት ማድረግ የለበትም። ታጥቀው ችግሩን የሚፈጥሩት ሰዎች ለይቶ ነው የሚወሰደው እርምጃ መሆን ያለ። ስለዚህ አሁን እነዚህ የነበሩት ያየናቸውን እስሮች በሙሉ ከብዙዎቹ የከተማ ሰዎች ሰላማዊ ኑሮ የሚኖሩ ሰዎች ናቸው። እንደዛም ሆኖ ምናልባት በወንጀል ተሳትፈው ሊሆኑ ይችላሉ። ያ ማለት ግን የህግ ከለላ ሊያገኙ ይገባ ማለት አይደለም። ለምሳሌ ቅድም እንዳልኩት የ48 ሰዓት ውስጥ ፍርድ ቤት መቅረብ መቻል አለባቸው። የታሰሩበት ምክንያት እና የያዙበት ምክንያት በግልጽ ሊነገራቸው ይገባል። ከዛ በኋላ ደግሞ ምርመራው ተጠናቀው በቶሎ መቅረብ አለባቸው እና እነዚህ ነገሮች አለመሟላታቸው ነው ዋነኝነት። አቶ ታዬ ደንደአ ጥያቄውና ወቀሳው አግባብ ይሆን የነበረው ለምን እስካሁን ህግ አላስከበራችሁም የሚል ቢሆን ነበር የሚል ምላሽ ሰጥተዋል። በዛ አካባቢ ህብረተሰቡ ችግር ውስጥ ነው የነበረው። ያ ችግር መቀጠል የለበትም፣ እሱ መስተካከል አለበት
ያ ካልተስተካከለ መንግስትም ኃላፊነቱን ተወጥቷል ለማለት ስለሚያስቸግር ህግን ማስከበር፣ ህዝብ በሰላም ወጥቶ በሰላም መግባት እንዲችል ማስቻል የመንግስት ኃላፊነት ስለነበረ ከአሁንም ይሄን ባለማድረጋችን የውጭም ይሁን የውስጥ ኃይል ቀውመን ብኮንነን በጣም ጥሩ ነው የምንለው። እዛ አካባቢ ግን እጅግ በጣም በከፋ ሁኔታ በሰው ላይ ፕላስቲክ እያ